በድጋሚ እንዴት አላችሁ? በዚህኛው ፓርት ደግሞ ስለ ስዊች ሴሌክሽን ስታትመንት የምናይበት ነው የሚሆነው። ስዊች ማለት ደግሞ ከሴሌክሽን ስታትመንቶች የሚመደቡ ናቸው። እነሱም እዚህ ጋር መጀመሪያው ላይ እንዳየነው ሴሌክሽን ስታትመንትን እያየን ነው። ኢፍን ጨርሰናል። ስለ ስዊች ደግሞ በዚህኛው ቪዲዮ የምናየው ይሆናል። መልካም ቆይታ። ስዊች ስታትመንት ምንድነው? መልቲፕል ቹዝ ለማድረግ ነው። አሁን ሴሌክሽን ስታትመንት ነው ስዊች ማለት። ስዊች ደግሞ ለምንድነው? ለብዙ ስታትመንቶች ነው የምንጠቀምበት ማለት ነው። ሲምፕል ሁለት ስታትመንት ካለን ስዊችን ከምንጠቀም ኢፍ ይቀላል፣ ኢፍ ፕሪፈር ይደረጋል። ከሁለት በላይ የሆኑ አማራጮች ካሉን ደግሞ መልቲፕል ቾይስ ስታትመንት ለመጻፍ ስዊች ስታትመንት አናዘር ኦፕሽን ነው። አሁን ከኢፍ ጋር ፋንክሽናቸው የሚለያይ ነገር የለውም። ሴሌክሽን ነው የምናደርግበት፣ ግን ምንድነው ከመልቲፕል ስታትመንት አንጻር እና ከስትራክቸር አንጻር ነው የሚለያይ ማለት ነው። ስዊች ስታትመንት ምንድነው? way of choosing between a set of alternatives based on the expression value ነው። እሱ based on expression ነው የሚገለጸው። ስዊች ግን የሚወስደው ምንድነው? ኮንስታንት ኤክስፕሬሽን ነው። እሱን የምናየው ይሆናል በዚህ ቪዲዮ ማለት ነው። ስዊች ለመጠቀም አንዳንድ ኪወርዶች አሉ። ስዊች የሚለው በራሱ then case then default and break። አሁን default and break ስለዚህ ማንዳቶሪ ኦፕሽናል ናቸው። ኬዝ ኤንድ ስዊች ግን ማንዳቶሪ ነው የሚሆነው ማለት ነው። በስዊች ስታትመንት እንዴት ነው የተለያዩ ኦልተርኔቲቭ ሴሌክት እናደርግ ማለት ነው። አሁን ለምሳሌ ኢማጂን ይሄኛውን በስዊች ሴሌክት አደረኩት፣ ኢንሰርት አደረኩት፣ ዲዛይን አደረኩት፣ ትራንዚሽን አደረኩት። በኢፍ መስራት ይቻላል፣ በስዊች መስራት ይቻላል። ሴሌክሽን ነው መልቲፕል ቫልዩ ነው ማለት ነው። እሱኛውን በዳይሬክት በፕራክቲካል ነው የምናየው ማለት ነው። ፕራክቲካሊ ጄኔራል ሲንታክሱ ምንድነው የሚመስለው? እንደዚህ ነው የሚሆነው ማለት ነው። ስዊች አለና ኪወርድ ነው ስዊች ማለት። ኪወርድ ማለት ባለፈው ኤክስፕሬሽን ዲፋይን አድርገናል። ኤክስፕሬሽን ዘን ኮንስታንት ቫልዩ 1 ዘን ሁለት ነጥብ። አሁን ሁለት ነጥብ ሲንታክስ ነች። ኬዝ በስሞልም በካፒታልም አይጻፍም። ጀስት ስሞል ሌተር ነው፣ ሁሉም መቀያየር አይቻልም። ኬዝ ሴንሲቲቭ ነው። ዘን ኬዝ 2 ኬዝ 3 ኬዝ 4 አሁን ኬዝ ሆም ኬዝ ኢንሰርት ኬዝ ዲዛይን ኬዝ ትራንዚሽን እያልን እዚህ ጋር ክሊክ ብናደርግ እሱ ኬዝ ቫልዩ ማለት እኮ ነው። ዲፎልት እንላለን። ዲፎልት ማለት ደግሞ ከነዚህ ውጭ ካልሆነ ማለት እኮ ነው። ዝም ብሎ ካልነካን እኛ ካልመረጥን ኖርማሊ ከዚህ ነው የምናገኘው። ሆም አሁን ፓወርፖይንት ሲከፈት ሆም ላይ ነው የሚገባል ባይ ዲፎልት ማለት ነው። ዲፎልት ማለት እሱ ነው። ግን እነዚህ ምንድናቸው? ኬዞች ናቸው። ኢንሰርት ኬዝ፣ ዲዛይን ኬዝ፣ ትራንዚሽን ኬዝ። እነሱ ኬዝ ቫልዩዎች ናቸው። ኬዝ ቫልዩ ምን መሆን አለበት? ኮንስታንት ቫልዩ ወይ አልፋቤት ወይ ነምበር መሆን አለበት። አልፋቤት ከሆነ ደግሞ አንድ ሲንግል ካራክተር መሆን አለበት ማለት ነው። ኤክስፕሬሽን ኢዝ ኮልድ ስዊች ታግ። ስዊች ታግም ይባላል ኤክስፕሬሽኑ። and constants preceding each case are called case labels። እነዚህ ምንድናቸው? ከኬዝ ፕሪሲድ የሚያደርጉት ኮንስታንት ሌብል ይባላል። ኬዝ ሌብል ዘን ሰሚኮለን። the output of the expression should be always a constant value። ኮንስታንት ቫልዩ ነው። ኮንስታንት ካራክተር መሆን ይችላል፣ ነምበር መሆን ይችላል ማለት ነው። ይሄንን ወደ ፕራክቲካል የምናይበት ቪዲዮ ነው የሚሆነው። የባለፈው ኤግዛምፕል ነው ይሄኛው። ለምሳሌ let's say int age is equal to 20 20 ዓመት ይሁን or እናስገባ። cout you can say enter your age እንበልና ወጣት ነው ሽማግሌ ነው ህፃን ነው የሚለውን ፕሪዲክት ለማድረግ ለምሳሌ እንጠቀም። in let's say አንድ ቫሪያብል ክሬት እናደርግ እዚህ ጋር age ኮማ ሰሚኮለን። ምንድነው የምናደርገው? in age እናስገባለን ማለት ነው። ኢንተር ኤጅ ሲለን ኤጅን ከኪቦርድ in እናደርጋለን፣ ኢንፑት ወደ ውስጥ ማለት ነው። ኢንፑት ካደረግነው በኋላ ምንድነው የምንጠቀም? ስዊች ነው የምንጠቀም። ጄነራል ሲንታክሱን ጻፉት። ስዊች አልኩ፣ ብረስ አደረግ፣ እንደዚህ ተጠቀም። ስዊች ብለን ምንድነው የምናደርገው? ኤጅ ነው የገባው ቫሪያብል ቫልዩ። ኤጅ ስዊች ኤጅን ስዊች እናደርጋለን። ለምሳሌ ከዛ በኋላ ኬዝ 7 ዘን
ሁለት ነጥብ ሰሚኮሎን አይደለም እዚህ ጋር ቢቴኬር ሁለት ነጥብ ነው የሚሆነው። ከዚህ በኋላ ምንድነው cout you are child ነው የሚል ፕሮግራም ማለት ነው። ኦኬ ዘን case 18 ኦኬ ኤዛን ከ18 እና 18 ከሆነ ምንድነው የሚባለው cout you are young ለምሳሌ young ነው እንበለው። then case 40 or let's say 50 okay case 50 50 ዓመት ከሆነው ምንድነው cout ምን ብሎ ያወጣልን አዳልት ነህ ብሎ ያወጣልን you are adult okay so then case 75 case 75 semicolon so cout you are old too old ይበላል በጣም ሽማግሌ ናችሁ ያለኝ ነው ማለት ነው። አሁን ሉክ ይሄ የስዊቹ መጨረሻ ነው ማለት ነው። አንድ አማራጭ አለን፣ ሁለት አማራጭ፣ ሶስት አማራጭ፣ አራት አማራጭ እያለ ይቀጥላል በመንፈልገው መጠን ማለት ነው። ዘን መጨረሻ ላይ ምንድነው እዚህ ጋር ሲንታክሱን አይታችሁ ከሆነ እዚህ ጋር ምን ይላል ዲፎልት ማለት ነው። ዲፎልት ምን ማለት ነው? ከነዚህ ኬዝ ቫልዩዎች ካልሆነ ዲፎልቱ እንዲወጣ ማለት ነው። ለምሳሌ ዲፎልት then colon so cout ለምሳሌ ከመቶ በላይ ቁጥር ብናስገባ ወይ ደግሞ ሌላ ነገር ቢሆን ለምሳሌ your age is not valid ይበልን ለምሳሌ ኦኬ አሁን ወይ 7 ወይ 18 ወይ 50 ወይ 75 ብለን ካላስገባን ኦኬ ከዚህ ማች የሚያደርግለት ካጣ ወደዚህ ቀጥታ ይሄዳል ማለት ነው። ማች የሚያደርግ ቫልዩ ከሌለ ከነዚህ ኬዞች ውስጥ አሁን ለምሳሌ 25 ብናስገባ 25 እዚህ የለች ሶ ምንድነው your age not valid ይለናል ማለት ነው። ኦኬ ታርጌቱ ምንድነው እነዚህ ቫልዩዎች ካሉ ማች የሚያደርግለት ካለ ወደዚህ አይመጣም ማለት ነው። ከሌለ ደግሞ እዚህ ጋር ይገባል ማለት ነው። ካንዱ ይደረጋል ማለት ነው። አሁን እዚህ ጋር አይታችሁ ከሆነ ብሬክ ምትልም እንጠቀማለን ብዬ ነበር። ሶ እቺን ብሬክ በሚቀጥለው ማለቴ ከዚህ ራን ካደረግነ በኋላ የምናያት ነው የሚሆነው ማለት ነው። ሌትስ ሴይ ይሄኛውን ራን እናድርገው ማለት ነው። ፕሮግራማችን ራን እናድርገው። ሶ ራን እያደረገ ነው። ኢንተር ዮር ኤጅ አለኝ ኤጅን አስገባልኝ። ለምሳሌ የኔ እድሜ ሌትስ ሴይ 75 ነው ልበለው። ኦኬ ሶ 75 ኢንተር ስታደርጉ ምን ይላል? you are too old your age is not valid አለኝ ተመልሶ ማለት ነው። ለምን አሁን ከዚህ ውስጥ አንዴ ማች ካረገ ቀጣዩን በሙሉ ነው የሚያወጣልን ብሬክ ካልተጠቀምን ማለት ነው። ሶ አሁን you are too old አለኝና የቱን ቀጠለው your age is not valid ሚል አውትፑት ከዛው ቀጥሎ ደግሞ መጣልኝ ማለት ነው። ለምን እንደዛ ሆነ? እዚህ ጋር የምታዩት your age not valid ብሬክ አልተጠቀሙም። ይሄኛውን አውጦ ሲጨርስ ጀስት ከዚህ ይውጣል የሚለውን ብሬክ አልተጠቀሙም። ስለዚህ ብሬክ በስዊች ስታትመንት እና በሉፕ ስታትመንት ውስጥ መጠቀማችን እናሳያለን ማለት ነው። ሶ አሁን እዚህ ጋር አንድ ቫልዩ ብቻ ነው የምጨምር። ምን ምትል እዚች ጋር ብሬክ ምትል ሰሚኮለን። ሶ ብሬክ ማለት ነው 75ን ማች ካረገ ካገኛት በኋላ 75ን ይችን እንዳያወጣት ከዚህ እንዲወጣ ማለት ነው። ውጭ እንዲሄድ ከዚህ እንዲጨርስ። ለምሳሌ እዚህ ጋር cout finished ሜል እንትን እንዲያወጣልኝ ማለት ነው። ቫልዩ እንዲያወጣልኝ finished የምትለዋ እንድትወጣ ለምሳሌ 75ን አወጣ ከዛ ወደዚህ እንዳይመጣ ማለት ነው። ብሬክ እናደርጋለን። ብሬክ ካደረግነው ምንድነው ከዚህ ብሎክ ነው የሚወጣው።
ባለፈው ኤግዛምፕላችን ባየነው መሰረት ማለት ነው። ለምሳሌ ሌትስ ሴይ ራን አድርገው ሶ ኤጅ አስገባለ። አሁን 75 መልሼ ላስገባና ምን ይላል? your age is too old አለ። ኦኬ ከዛ ምን አለ? finished አለ። ዲፎልቷን አለፈና ወደዛ ሄደብኝ ማለት ነው። out of the loop out of what switch tag ውስጥ ከዚህ ብሎክ ወጣና ወደዚህ መጣ። finished ሚለውን አወጣልኝ ማለት ነው። እቺን አልፎ ማለት ነው። ሶ እያንዳንዱ ብሬክ ምን ተጠቀመው ለዛ ለምሳሌ 7 እድሜን 7 ላስገባና ላሳያችሁ። ራን አደርጋለሁ። ሶ ራን አይደል ለምሳሌ የኔ ኤጅ 7 ነው ብል ኢንተር ሳደርገው ምን ይላል? you are child አለኝ እዚህ ጋር then your age is you are child, you are young, you are adult, you are too old, then finished invalid አላለኝም። ለምን? ብሬክ አድርጌዋለሁ። እቺን ማች አደርጋለሁ አይደል? አንዴ ማች ካደረገ ቀጥታ ሁሉንም ይሄዳል ማለት ነው። ሶ ሁሉንም እንዳይሄድብን በእያንዳንዱ ብሬክ ማድረግ አለብን። ለምሳሌ you are too old አለና ይቺን አለፋት። እዚህ ጋር አውቶፑት ላይ ታችሁ ከሆነ እዚህኛው አውቶፑት ላይ your age is not valid ሚል የለም። you are too old አለና ቀጥታ ፊኒሽድ ሄደ። ለምን? ብሬክ አድርጌዋለሁ ማለት ነው። ሶ ብሬክ ምንድን ተጠቀመው ከአንዱ ኮንዲሽን ወደ ሌላው ኮንዲሽን ቀጥታ እንዳይሄድ ማለት ነው፣ እንዳይዘል። እዚህ መሃል ውስጥ ብሬክ አደረግን። ልክ 7ን ሳስገባለት ከዛ ምን ያደርጋል? 7ን ይወጣና ብሬክ ያደርጋል። ብሬክ ማለት ነው ከዚህ ይወጣልኝ ማለት ነው። 18ም ከሆነ 18ን ያገኛታል ያወጣና ምንድነው ይወጣል ማለት ነው። ሶ ብሬክ ማለት እሱ ነው። ሶ ራን ይሆናል። ኤጅ አለ ሌትስ ሴይ 7 ላስገባ ምን ይላል? you are child ያለኝና ቀጥታ ምን አደረገ? you are child ያለኝና ብሬክ አደረገው። የት ሄደ? out of the loop ሄደ ማለት ነው። out of the loop ማን አለች? finished አለች። that's why እዚህ ጋር finished የምትለዋል አውትፑት ያደርግልኛል ማለት ነው። አውትፑት ያደርግልኛል። ሶ ብሬክ ማለት እሱ ነው። ዲፎልት ማለት ደግሞ ከዚህ ቫልዩ ከሌለ ዲፎልት ማለት ቫልዩ ከሌለ ሌትስ ሴይ ራን ላድርግና ላሳያችሁ። ለምሳሌ 45 ሚሊ እድሜ የለም። ሶ 45 ምን ማድረግ ይችላል ማለት ነው? ኬዝ ቫልዩ አሁን 7 18 50 75 ነው አይደል? 45 የለችም። ሶ ከሌለች ዲፎልቷን ያወጣል። your age is not valid ይላል። ምክንያቱም ከምርጫው ውስጥ የለም ማለት ነው። ነን ኦፍ ዛብ በምንለው እኮ ነው። ምርጫ ላይ ነን ኦፍ ዛብ እንላለን አይደል? ሶ እሱ ማለት ነው ይሄኛው። ካሉት ውስጥ ከሌለ ምንድነው ነን ኦፍ ዛብ ማለት ምርጫው። ሶ ነን ኦፍ ዛብ ብላችሁ አንደርስታንድ ማለት ትችላላችሁ። ያስገባነው ነገር ትክክል እንዳልሆነ ለማሳየት ዲፎልት እንላለን ማለት ነው። ሶ ዲፎልትን ብናጠፋም ብሬክን ብናጠፋም ኤረር አይደለም፣ ቫልዩ ኖርማሊ ኤረር አይደለም። ሶ አሁን ይሄኛው ዲፎልት ስለጠፋ ፕሮግራሙ ራን ይሆናል፣ ኤረርም አይደለም። ለምሳሌ እዚህ ጋር አድርገው ኦኬ ራን ያደርጋል። የሚያወጣው አውትፑት ግን የለውም ማለት ነው። ለምሳሌ 25 ሚሊ እድሜ የለኝም ኢንተር ስታደርጉት ፊኒሽድ ነው የሚለው፣ ምንም ነገር የለም። አማች ቢሆን 25 አልኩ ፊኒሽድ ያለ መጥቶ እዚህ ጋር የለም። እዚህ ውስጥ 7 18 50 75 ነው። ሶ 50 እነዚህ ምንድናቸው? ኬዝ ሌብል ይባላሉ። ኬዝ ሌብል ኦኬ ኬዝ ሌብል ሶ ኬዝ ሌብሎች ኮንስታንት መሆን አለባቸው። ዳት ኢዝ ኤክስፕሬሽኑ እዚህ ጋር ያያችኋት ስዊች ኤክስፕሬሽን ኮንስታንት ኤክስፕሬሽን መሆን አለባት። ካራክተር ቢሆንስ ነው ቢቀየር። እዚህ ጋር ያለው ቫልዩ በኢንቲጀሩ ቦታ ጀንደር አሁን ካራክተር ስለሆነ ካር ብናደርገውና እቺኛውን ኮድ ብናይ ሶ ኢንተሪየር ጀንደር ይለኛል። ሶ ጀንደር ማለት ጾታ ነው። ጾታዬን አስገባለሁ። ሶ ያስገባሁትን ጾታ ምንድነው ስዊች ያደርገዋል። ሶ ሲንግል ካራክተር መሆን አለበት ማስገባው። ኤፍ ከሆነ ምንድነው you are female ማለት ነው። ኦኬ ኤም ከሆነ you are what male። ከዛ ምንድነው ብሬክ ያደርገኛል፣ ፊኒሽድ ያደርጋል ማለት ነው። ፕሮግራሙ ካውት ኦፍ ብሎክ ይሆናል ማለት ነው። ሶ እቺኛውን ፕሮግራም ራን ብናደርጋ ኮምፓይል አድርገው መጀመሪያ ኮምፓይል ዘን ራን ሉክ። ሶ ጀንደር ላስገባ ነው። ካፒታል ኤፍ ነው የሰጠሁት ኮዱ ላይ። ኤፍን ሳስገባ ምን ይለኛል? you are female አለኝና ጨረሰ ማለት ነው። እንደገና ደግሞ ራን አድርጌ ኤምን ባስገባ ምን ይለኛል? you are male ይለኝና ይጨርሳል ማለት ነው። so that is switch statement የሚለውን በዚህ አይተናል። በሚቀጥሉት ቪዲዮዎች ደግሞ ስለ ሉፕ ስታትመንት እናያለን። መልካም ቆይታ።